እስቲ አንዴ አይንን ጨፍን እስቲ አይንን ጨፍን ዛሬ ባይመጣ ባልጸሊ ኖሮ እየሱ ሲገን ያስቦልኝ ገራጭ ያስቦው ሰይጣን እንደዚህ ነው የሚያደርገው ጌታ መልካም ነው አሜን አንድ ቀን ለሰው ልጅ አንድ ቀን ይሳካል yes ለሰው ልጅ አንድ ቀን ይሳካል ሳካ አሁን አይኔን ከፈልሲ እንዴት ነህ ልጅ ዳና ነኝ ሁሉ መልካም ነው መልካም ነኝ ልጸልይልክ አዎ ሌላ ሁለት በሽታዎችን አያለሁ ግን ዋናው አላማው ያሁኑ ነው ጌታ ጋር ሁሉ ይችላል አሜን መፈወስ ትፈልጋለህ አዎ ምን ነው የሚያመክ እግሬ ከወገበታች እንዳለ ጉባኤ ለጌታ ክብር ያመጣል ለጌታ ክብር አምጥስቲ ሃሌሉያ አሜን ጭንቅላት ብልቲን ብትል አይደለም ሆዴ ብልቲን ብትል አይደለም ወገቤና እግሬ ብሏል አላማ ዋናው ወገቡ ነው እግሬ በኢየሱስ ሰንስ ነው ዛሬ ጌታ ምንጭ አሳይቶኛል የሐኪም ቤት ምስተክ ነው ማየው ኩሩሚየ ዙር በልና ኮቱን ከፍ አርግና ኮላ ጠባሳው አለ እሱ መታ መታ አርግልኝ ኮላ በኩል ጀርባው ላይ ያለው ጠባሳውን አለ ጠባሳ አለ አዎ ከፍ አርግና በደም ሶስት ጊዜ መታ መታ አርግ አንድ ሁለት ሶስት ተፈውሰ አልቻው ለጌታ ክብር ማንስትን ያመጣ ያው በጌታ ፍትግል አይደለም ገና ታገ የሚሰራው ጉዳይ አይደለም ጌታ ቦታው አሳየ እዚህ ወኛ ወገብ አይታየም አይታየም አብረን አላጥረንም አዲስ የመጣ ሰው ነው ቦታውን አሳየ ቁስሉን አሳየ ሰርጀሪውን አሳየ ምስተኩን አሳየ ለመጣ ያለው ጉዳይ አሳየ ፈውሻለሁ ብሎኛል ጉባኤ ለጌታ ክብር ያመጣማ ጌታ ለልታ ጭብጨባ ክብር አምጥስቲ ከዛሬ ጀምሮ ወሲ ከዛሬ ጀምሮ በኢየሱስ ስም ወሲ በኢየሱስ ነገር ይቀየራል ነገር ይቀየራል ታሪክ ይለወጣል ታሪክ ይለወጣል እስቲ በፍጹም ወሲ በፍጹም እንደመጣው ወሲ እንደመጣው እንደዛው አልመለሰ እንደዛው አልመለሰ አይኔን ጨፍን እስቲ ይሄን ሶሴቲያን ያስበው ሊንገራጭ ያው ጌታ ነው መላጩ በልቷል ነገሩ ኢየሱስ ቀጣይ ያለው አላማ አስቧል ጌታ መልካም አይደለ? መልካም ነው። ሰላም በለስቲ። ሰላም በለ አንተ። እንዴት ነህ? ሰላም ነኝ። በፊት አንተ ስራ ምን ነበር? እኔ ሚኒስትሪ ነበርኩ። አዎ። ከዛ ወጣውና ቢዝነስ ጀመርኩ። አዎ። ቢዝነስም በቃ አለቀ። አዎ። አሁን እዚህ ተሰድጄ እዚህ ነኝ ያለው 6 ለጌታ ክብር አምጥስቲ። እኔ ይሄ ያሳየው አቅሙን ጡንቻውን ሞራሉን መጥቷል። አቅሙን መጥቷል። ትከመስ ከመይቆን ሊያዋርዶ አስቧል አንገል ሊያስደፋ ከዚህ በኋላ በከተማው መቆም እስከማይችል አሁን ስናገለ ለኮንፈርሜሽን ነው ተሳይድጄ ጠፍቼ ቢመቸው ብያቸዋለሁ ሊያሳስሩ አስቧል ከታየው ለስቴቪ ነው ይገርማው አካውንት ተመቷል አቅሙ ተመቷል ጉልበቱ ተመቷል ሞራሉ ተይዟል መቆም አይችልም መናገር እስከማይችል ኢየሱስ ጌታ ነው አሜን ጌታ መልካም አይደለ መልካም ነው ታምናላችሁ ይሄ ሰው አሁን በስደት ያለው ጠፍቶ ያለው ሰውዬ ከመላ ፋሚሊ ጋር መጥቶ እዚህ ቦታ ቆሞ
ጌታ ነገር ሁሉ ቀይሮ አዲስ አበባ እኔ ታስብ ጨባ ክብር ለጌታ አስቲ ወታል ከዚህ በላይ ለጌታ አሜን እሰይ እሰይ አሜን አንድ ቀን ሳካላችኋል የምሰማኝ yes በርጋ ከመከራ ስጋት ሁሉ ያርፋል አሜን በጌታ ፍቶኝ እና መናገረው የምናየው ነው ማወራው ዛሬ እንትብ ተናገን ገይ መጣፋስ አይደለም የኛ ዋና ቸርች ነው ቀጣይ ሳምንት እዚህ ቦታ ማለው ቀጣይ እዚህ ቦታ ማገለግለው ቦታ ነው አሜን እሱ አዲስ ግን አዲስ አይደለም የሚኖርበት ቸርች ነው ነገ ሁላችን እንሰማለን ምን ይያለ ጌታ ነገርን ሁሉ ቀይረው አሜን እነዚህ ሰዎች ለምስጋና እንደቆሙ እሱ ለምስጋና ቆሞ እንድም አለው እስከመባል ድረስ አሜን በኢየሱስም ሆኖ ታገኛላችሁ አሜን አልቆ ታገኛላችሁ አሜን ሂድ ሀብታም ሁን ሂድ ኢየሱስ ጌታን በልልታ በጭብጨባ ከርሲ በላይ ክብር አምጡስቲ የሐኪም ቤት ኬዝና የፍርድ ቤት ኬዝ ያለው ሰው ካለ እስቲ እጅ ያሰኛል የሐኪም ቤት ኬዝ ያለው ካለ ቆሙ እስቲ ባላችሁ ቦታ የሐኪም ቤት ኬዝ ያለው ካለ የፍርድ ቤት ኬዝ ካለ ቆሙ ወደ ላይ ከፍ አድርጉ ከዛሬ ማታ ደግሞ ታሪክ ተቀይሮ አሜን ጨለማ ተወግዶ ተወግዶ ደስተኛ ሆናችሁ አሜን በክብሩ ተቆሙ አሜን ጊዜያችሁ ደርሷል ደርሷል አንተማ አሁን ማሂድና ቼክ አድርገኝ አንተማ መዝገብ ክፉ ከሳሾች ሊያጠፉ ሂዳንተ አንተ ለምዝጋና ነህ ያንተ ጉዳይ ሁሉ አልቆ ለምዝጋና ተቆማለህ ያ ማረ ይሆናል እስኪ አንዴ ነገር አይበላሽም በለሱ ነገር አይበላሽ እስኪ ዛሬ ማታ በለሱ ዛሬ ማታ በኢየሱስም በለሱ በኢየሱስም በፍጹም በለሱ በፍጹም እንደመጣው በለሱ እንደመጣው እንደዛው አልመለስም የኔ ጉዳይ በለሱ የኔ ጉዳይ አልቆ አልቆ ለትልቅ ምዝጋና ለትልቅ ምስጋና ይቆማለሁ ይቆማለሁ ናይ ቶሎ በሳንቺ እስቲ ማን ነው ለጌታ አለልታ ጭብጨባ ክብር የሚያመጣ አስቲ አዲስ አበባ ታምራት ያደረገላለ ጌታ ጌታ አለልታ ጌታ ሆይ በስቲ አሜን ጌታ ሆይ ዛሬ ለኔ ለጉብኝት ቀን ይሄ ምንሽ ነው ባለቤቴ ነው ተመስገን ምንሽ ነው ተመስገን ባለቤቴ እራሱ አዎ ጉባኤ ለጌታ ክብር ያመጣ ዛሬ በስቲ ዛሬ እኔ እነዚህ እ ወደዚህ አንሽ ክፈች እነዚህ በሰዎች ናቸው አዎ ይሄ ነው ባለቤቴ እነዚህ እህቶች ናቸው አሜን አው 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 ከዛሬ በኋላ የነዚህ ጉዳይ አየው የነዚህ ጉዳይ አየው አሜን የነዚህ ጉዳይ አየው አሜን ይሄን ጉዳይ ጌታ አሳየኝ አሜን ይሄን ጉዳይ ጌታ አሳየኝ አሜን አሁን በደም ስም ከዚህ በኋላ በስም ከዚህ በኋላ ያበበች ጉዳይ ያበበች ጉዳይ ያላረ ጉዳይ የተመስገን ጉዳይ የቀረ ያብነዘረ ጉዳይ ጂሰስ ለጌታ አዲስ አበባ ክብር ታልሽ እልልታ ጭብጨባ ሃሌሉያ ጌታ ያክብራችሁ ቁጭ ብለ ሰደ አንሷነ ኢየሱስ አይልም ኢየሱስ ድገሙስቲ ኢየሱስ ናይ ሰላም በይ ሰላም በይ ይሄ በደም ስም ይሄ ጉባኤ ሁሉ ይስማ ጌታ ሆይ ጌታ ሆይ ስላላሮ ስላላሮ አበበች አበበች ተመስገን ተመስገን ኃይሌ ኃይሌ ቸርነት ቸርነት አብነዘር አብነዘር ይሄ ብቻ መሰለሽ እንዴ በጌታ ዘኝ ነው መናገረው ሐክሞች ያሉ ይሄንን ካንሰር ካንቺ ላይ ለጌታ እልልታ ቆማችሁ ክብር አምጡ እስቲ አዲስ አበባ ናይ ዜጋ አንዴ ቁጭ ወደ እስቲ ኢየሱስ ጌታ ነው አሜን ايه من يبانال نچ سوفت ملكو مندنو نچ ايه ملكو مندنو طقور كزي ملكنا كزي ملك
ይሄ ነጭ ከማለት በላይ ትምብቱን አምናለሁ አሜን ይሄ ጥቁር ከማለት በላይ ትምብቱን አምናለሁ አሜን ይሄን ከያዝኩ ከዚህ ማይክ በላይ ትምብቱን አምናለሁ አሜን እስቲ አሜን አሜን ይችላል እቺ ሴት በኋላ ማታ ብትፈውስ ትምብቱ ልክ አይደለም ማታ ከሆነ ይሄ ካንሰር ማታ ብትፈውስ ትምብቱ ልክ አይደለም ነገ ከሆነማ ጭራሽ ሌላ ችግር ነው እኔ እኮ ያልኩ ያለው እኮ በኋላ አይደለም ማታ አይደለም ነገ ጧትም አይደለም ንግግር ሲያልቅ ፈውሷ ሲጸና አሜን አሜን ሰላም በስቲ አመጣው አንተ ፈውሶ መሄድ ቻላ አሜን ሰው ለዚህ ፈውስ ምንም መስዋዕት አልከፈለች መጣች ተፈውስ ትሄዳለች አሜን ሰው ብቻ መስ ቀድም ብያቸዋለሁ ማነው ከዚህ ጉባኤ መካከል ነዋሪ ሳይ ምንድነው የምታወራው ስማቸው እዛ አለ ከየት ነው የምታነበው ነው ኃይለ የምትለው አላሮ የምትለው አበበች የምትለው ቸርነት የምትለው ከየት ነው የምታመጣው እኔው ከየት ነው ቢያልከራከርም ለነም አይኔ ይከፈት መልካለ እጅ ያሰኛል ትፈልጋላችሁ አዎ የኡሩቁን የቅርቡን ከዚህ በኋላ ማየት ወረላሃል አሜን በኢየሱስም ማየት ወረላችኋል አሜን ኃይላችሁ ይታደሳል አሜን ታሪክ ይቀየራል አሜን ናይ ዚጋ ያጀል ይሄሶ ህይወቱ ነገሩ ታሪኩ ተቀይሮ አሜን አንቺን ተፈውሰሽ አሜን አሁን ብትፈልጊ አምልክሽ በኋላ አሜን አሁን ማየት ትችያለሽ ስትሄጂ የታሊያክን ቤት ይሄ ነው አይደለም አባት እግዚአብሔር ሆይ ሁሉ አልቆ ነገርሽ አይበተንም ቤትሽ ከጂ አይወጣም ጤናሽ ተመለሰ ሂጂ ቼክ አርጊ ቻው በልልታ በጭብጨባ ጌታን አመስግኖ ይቻላል ሃሌሉያ ዛሬ ማታ ፈውስ ይሁን ይሁን ዛሬ ማታ ምርኮ ይመለስ ሰይጣን ያወጀ የተኛ መጥፎ አዋጅ ባንተ ላይ አይሰራም አይሰራም ባንቺ ላይ አይሰራም አይሰራም ባንቺ ላይ አይሰራም አሜን ባንቺ ላይ አይሰራም አሜን እሰነ አይሰራም በሳንዴ አይሰራም ድገም እስቲ አይሰራም